በቀጣይ ለውጡን በአግባቡ ህዝቡ በሚጠብቀው ልክ መምራት ያለብን ስለሆነ ትኩረት ሰጣችሁ እንድትሳተፉ አደራ ነው ምለው። በደንብ ተሳትፋችሁ የጋራ ግልጽነት እና መግባባት ከደረስነ የቀጣይ የዲሞክራሲና የልማት ስራዎችን በአግባቡ መምራት በመቁጠር ጊዜ የምናጠፋበት እና የምንሞካሽበት ጊዜ ሳይሆን አዲስ የሆነ ሪፎርም አካሄደን የተፈጠሩ አዳዲስ ፍላጎቶችና ጥቅሞችን የምናስተናግድበት ነገር ተከተላዊ ለውጥ በኢህአዴግ መሪነትና ሀሳብ አመንጭነት የለውጡን ይዘትና አቅጣጫ መቆጣጠር ማቀፍ ነው። በውጭ ኃይሎች ገፊነትና እጃዙን ሳና መሆን የለበትም። ስለሆነም ሀገራዊና ዓለም አቀፋዊ ለውጡን በመቀበል የለውጡን መልካም አቅሞች በተሻለ ብቃት መጠቀም ኢህአዴግ ተራማጅና ህዝባዊ እሴቶች የተላበሰ ድርጅት ነው። ከመጀመሪያው ታድሶ የለያቸው ችግሮችን የደረሰባት ድምዳሜዎችና ያስቀመጣቸው የመፍትሄ አቅጣጫዎች መሰረት ያደረገ ለውጥ እርምጃ እየተወሰደበት መሆኑ ሌላኛው ተንሳሽና ደጋፊ ባለቤቱ ሰፊው ሀገራችን ህዝብ በመሆኑ ነው። ላለፉት 3 ዓመታት በኢህአዴግ ውስጥ ብልሽት በገጠመበት ጊዜ ህዝቡ በሰልፍ በተቃውሞ መንገድ መዝጋትም ይሄ አፋኝና ጸረ ዲሞክራሲያዊ አካሄድ እንደማያዋጣ በተገቢ መንገድ ባለፉት 3 ዓመታት ችግሮች ጸንተው በነበሩባቸው አካባቢዎች ቅድሚያ በመስጠት ህብረተሰቡን የማረጋጋትና ህዝቡን ተስፋ የሚያጭሩ ንግግሮች ለማድረግ የተቆሙ ድርጅቶች ከሽብር መሰረት የፖለቲካ አመራር ከስሜት መፈታታቸው በሀገር ውስጥ የሚንቀሳቀሱ ሚዲያዎች በነፃነት እንዲሰሩ መፍቀድ በውጭ የሚገኙ ሚዲያዎች ወደ ሀገር ገብተው እንዲዘግቡ መጋበዝ ተዘግተው የነበሩ ድረገጾች እንዲከፈቱ መደረጋቸው ነው። ዋነባለን ያለው ፈታኝ የነበረው ሀገራዊ ግንኙነት በድል ተከናውኗል። በሁለቱም ሀገራት ኤምባሲዎች ተከፍተዋል። የስልክ ትብሏል። ያው ስለ ኤርትራ ብዙ ማውራት ስለማይቻል ስለምጠቁ በየጊዜው እነሱ የሚመጣሉ እኛ ምንሄዳለን። ባጭሩ ከኤርትራ ጋር የነበረው የሀያ ዓመታት ፍጥጫ በሰላማዊ መንገድ የተፈታበትን ነገር ማስፋት ከኤርትራ ከኬንያ ከሌሎች የምስራቅ አፍሪካ ሀገሮች ጋር የተጀመረው ኢኮኖሚ ትስስር የበለጠ ማስቀጠልበት ነው። እዚጋ እንደምታዩት በደቡብ ሱዳን ተፋላሚና በአዲስ አበባ አሸማጋይነት የደቡብ ሱዳን ቀውስ በእኛ ሀገር ሸምጋይነት ለመፍታት የተደረገው ጥረት በጣም ጥሩ ነው። ሮሮስልቻ ነው። ለውጡ ህገ መንግስታዊ ነው። ለውጡ ህዝባዊ ነው። በእነዚህ በሶስት ከፍለን ልንመለከተው እንችላለን። ለውጡን ተሯምቦ በመረዳት እና መከተል አብሮ መጓዝ እንደ ግለሰብ እንደ ሙሉ ይበተራማና ባዩ በሰነድ ላይ አይቻለሁ። ተራማድ ያሳየው ምንጭ ከ1980 ጀምሮ እስከ 93 ከ93 ደግሞ እስከ 2007 ያለ ችግሮችን ስጋት ነበረ። ተረላይ ህዝባዊነት ከአካየት ግን አሁን ባህል ህዝባዊ ነው ስናምን የ97 የምርጫ ውድድር የ1997ቱን ያህል በአብዛኛው ያገዙ ክፍሎች እንደተከፈተ አብዛኛው ሚዲያ በአካባቢያችን አማራ ክልል ላይ በብዙ እንደተከፈተና ነበር። ስለዚህ ህዝባዊ የሆነ ያምን ነበር ወይም ተረዳ ነበር የበለገን በማግባት ልክ ነው የሚሉ ጥያቄ አለን። ሲታገል የነበረው ህዝቡ ስለሆነ ከዚህ አኳያ ህዝባዊ ነው ብሎ መውሰድ ይቻላል። ሌላው ህዝቡ ራሱ የለውጥ አመራር ወይም ደግሞ ለውጡን ታግለው ያመጡትን ሰዎች በስር ቆጥሮ አመስግኗል። ይህ ምሳሌ በአንዳሩ ሰን መውሰድ ይቻላል። ደግቷል ማለት ነው። ስለዚህ ከዚህ አኳያ የህዝቡ ትግልን ለውጡን ለማምጣት በጣም ሰፊ እንደነበረ ማየት ይቻላል። የስልጣን ዘረኝነት ከዚህ በኋላ ለማወቅ ምን ታስባል፣ ምን ብናደርግ እናቆማለን ብሎ ድርጅታችን ያምናል የሚል አንድ ጥያቄ። ሁለተኛው የስልጣን አጠቃቀማችን ውስጥ ቢሆን ስልጣን ላይ ያለ ሰው ስልጣኑን ህዝብ እና ሀገሬ ላገለግልበት የተሰጠኝ ኃላፊነት ነው በሚል ስሜት ይዞ ኃላፊነትን ለመወጣት ደፋ ቀና ከማለት ይልቅ የግል ጥቅሙን አበልጥጎ ብመል ከዚህ በኋላ እንደ አመራር በአግባብ ባለመምራቱ ችግር እየተፈጠረ ነው የተባለው ልክ ነው። በሚፈለገው መንገድ የመልካም አስተዳደር ችግሮች እየተፈቱ አይደለም። በሚፈለገው መንገድ እየለማን አይደለም። ይሄ የአመራር ችግር ነው። ከላይ እስከታች ያለው ወረዳማ አካባቢ መገለጫ ተደርገው የተነሱትን ጉዳዮች ቅድም በዝርዝር መሰረት አድርገን አመራር በዛ መንገድ ሊደራጅ እንደሚችል እውቅና ከአባላት ጋር የተያያዘውን ጉዳይ ነው። የአባላት ምልመላና ግንባታ መሰረታዊ ችግር ያለበት ነው። አባላት ግንባታ እየተደረገ አይደለም፣ ቁሟል። የአባላት መብት እየተከበረ አይደለም። አባላት የሚፈለጉት ለክፍያ ብቻ ነው።
የአባላት መታወቂያ አይሰጥም፣ ከአባላት የሚሰበሰበው ሀብት ሀት ነው የሚደርስ፣ ደረሰኝም እየተሰጠ አይደለም የሚል የሚወራረስ ጥያቄ ተነስቷል። የአባላት ክፍያን በተመለከተ ወደ 11 ሺህ አካባቢ የሚደርስ አባል አለ። ከዚህ መካከል የአባላት ትንሹ ግዴታ የሆነው የአባላት ክፍያ በየቀጸላው ከሁሉም ማህበረሰብ ይሰበሰባል። ወደ 8000 አካባቢ የሚደርሰው የአርሶ አደር አባል ነው። የአርሶ አደር አባላት የሚሰበሰበው የአባላት ክፍያ በካሬ ነው የሚሰበሰብ። ሁለተኛው ድርጅት የሚሰበሰበው ጤና ጣቢያዎችና ካክሲ የሚሰበሰበው እንትን ነው፣ ክፍያ ነው። በድርጅት ተቋሙ በኩል እየተሰበሰበ ለሚመለከተው አካል ገቢ የሚደረግ ጤና ጣቢያና ገጠር አካባቢ ያሉ ተቋማት በተለይ አክሲን በተመለከተ የሚሰበሰበው በዚህ አንድ ዓመትና በዚህ ሁለት ዓመት ውስጥ ደረሰኝ እየተሰጠ ያልሆነው የመንግስት ሰራተኛ አባላት ነው። ቅድም ጓልቻ ላይ ሲያስቀምጥ በነበረበት መንገድ የመንግስት ሰራተኛው የደረሰኝ መድረስ አለበት። ጥያቄው ትክክል ነው። እየገጠመን ያለው ግን ይህንን 11 ሺህ ምናምን አባል የሚያስተባብረው ሰው በተቋም ደረጃ አንድ ሰው ነው። የዚህን ክፍያ ሪሲት መስራት ብቻ ሳይሆን ሌላ በጣም በርካታ ተደራራቢ ስራዎች አሉበት። በዚህ ምክንያት ለሌላው መንግስት ሰራተኛ በየወሩ ሪሲት ቆርጠን ማድረስ እየቻልን አይደለም። ግልጽ እንድትሆኑ ግን ቅድም ጓዲ ኋላ ስላቀረበው በፔሮል የሚሰበሰበውና ፋይናንስ ላይ የሚቆረጠው ብር ወደ ድርጅት ተቋሙ ሳይመጣ በቀጥታ በክልል ማዕከላዊ ኮሚቴ አካውንት ፈሰስ የሚደረግ የመምህር ጥረት አለ የሚለው እንደተባለው ስፔሻል የትምህርት ዝግጅት ያላቸው ካሉ በስተቀር ትምህርት ጽሕፈት ቤት በህይወቱ ጠይቆ እንደ ዘንድሮ ምላሽ ተሰጥቶለት አያውቅም። እንዲሁም ካቢኔ አባላት በጣም እየተጨቃጨቅ ማለት ነው። 20 ዲግሪ በኋላ 7 27 የዲግሪ መምህር አይደል? እንደዚህ አመት የፈቀድ 27 የዲግሪ መምህር 12 መጀመሪያ ዙር በኋላ 35 47 የዲፕሎማ መምህር የፈቀድ እንግዲህ ከባለፈው አመት እንግዲህ 47 እና 27 ደምሮ ሰባት ነው መደበኛ መምህር ነው። ያሳለፉ 3 አመታት በ15 15 ነው በዝውውር ተጨማሪ በጀት እኛ የምናውቀው እንግዲህ ተመጣጣኝ በሆነ መንገድ የትምህርትን የመምህርን ቅጥር ለመመለስ ጥረት አድርገናል ብለን እናስባለን።